እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ መታሰቢያ በዓል በሰላም አደረሳችሁ እያልኩኝ ይህንን ጽሑፍ አካፍላችኋለሁ። ውዳሴ አምላክ ይላል። ከተውንስ ካለመኖር ወደ መኖር ማናመጣኝ፣ እጄን ይዞ እርምጃ ማናለማመደኝ፣ ተፍገምግሜ ስወድቅ በአረንቋ ስለወስ ሳይጠየፍ ከነጭቃዬ ማናቀፈኝ፣ አጥርቶ ነጩን መጎናጸፊያ ማን ደረበልኝ፣ ስሸሽ ስሰወር ስርቅ ከፊቱ ማን በስስት አይኖቹ በፍቅር ተከተለኝ፣ እምቢ አሻፈረኝ በቃ አልፈልግም ባልኩበት ጊዜ እንኳን ሳይቀር ማን ፈለገኝ፣ ኩላሊቴን ማን መረመረ፣ የልብ ምት የደም ዝውውሬን ማን ተቆጣጠረ፣ አካሌ ላይ ቁርበትን ማን ወጠረ፣ ጸጉሬንስ አንድ ሁለት ብሎ ማን ቆጠረ፣ አጥንቴ ውስጥ መቅኔን ማን አኖረ፣ መገጣጠሚያዬን ማን አጠነከረ፣ ሕይወቴን በምህረት ማን ከበበ በቸርነቱ ሳጠረ፣ ለነፍሴ ማን ተዋሳት ጠበቃስ ዳኛ ማን ሆነ፣ ገለባዬን በመንሹ ማን አበጠረ፣ አረሜን ነቃቀለ፣ ፍሬ በታጣብኝ ጊዜ እንኳን መች ችላ ብሎ ጣለኝ፣ ዳግም እድል ሰጠኝ፣ የወይን ግንዴ ነው ቅርንጫፉ ነኝ፣ ብገነጠል እደርቃለሁ ለሕይወቴ እፈራለሁ፣ ስለዚህ እስከ ፍጻሜው እጣበቀዋለሁ፣ ደጅ ጠናዋለሁ እጠራዋለሁ፣ የሕይወት ውሃዬ ነው ጥሜን መቁረጫዬ፣ የሕይወት እንጀራዬ ነው ለነፍሴ መሰንበቻ፣ ለምድር ኑሮ ደግሞም ከዚያም ባሻገር መደገፊያዬ፣ አለኝታዬ፣ መኖሪያዬ፣ ቤቴ፣ ምሰሶ ማገሬ፣ መጽናኛዬ፣ መጽኛዬ፣ የፊቱ ብርሃን ድምቀቴ፣ እቅፉ ሙቀት ምቾቴ፣ ቤተሰቤ ወላጅ አባቴ፣ መሪዬ፣ መካሪዬ፣ መምህሬ፣ የርስቱ ወራሽ ያደረገኝ፣ ክብር በኔ ማንነት ለማይለዋወጥ ማንነቱ፣ ምስጋና ለሁሉን ቻይነቱ፣ ስለ ሉዓላዊነቱ፣ ስለ እጆቹ ስራ፣ ስለ ፍጥረታቱ፣ ስለ ሰማይ፣ ስለ ምድሩ፣ ስለ አየሩ፣ ስለ ቀለሙ፣ ስለ ፈሳሽ፣ ስለ ጠጣሩ፣ ስለ ፀሐይ፣ ስለ ዝናቡ፣ ስለ ደመናና ወጀቡ፣ ስለማውቀው፣ ስላየሁት፣ ስለነካሁት፣ ከአድማስ ወዲያ ከአድማስ ማዶ ስላላየሁት፣ ስለ ፍጥረተ ዓለሙ፣ ስለ ጥሩ ጊዜ፣ ስለ መጥፎ ዓመት፣ ስለ ሳቅ፣ ስለ እንባ፣ ስለ እርጅና፣ ስለ ሕይወት፣ ስለ ሞት፣ ስለ ማግኘት፣ ስለ ማጣት፣ ስለ መለየትና አብሮነት፣ ክብር ለእርሱ። አምላኬ ፈጣሪ ገዢና እስትንፋሴ ነው። እስትንፋሴ እስካለች ድረስ የማወድሰው፣ በምንም በማንም የማለውጠው፣ የምንበረከክለት የምሰግድለት፣ አደረገልኝ እንጂ አደረኩለት የምለው አንዳች የለም። አምላኬ እግዚአብሔር ነው። ነጋ ጠባ እድሜ ልኬን አመሰግነዋለሁ። በቃል በአንደበት በመዝሙር በዜማ በፍርሃት በአክብሮት ሁልጊዜም በመደሰት አሜን እያልኩኝ በሰማይና በምድር ከምድርም በታች በባህር ውስጥ ያሉ ፍጥረታት ሁሉ በእነሱም ውስጥ ያለ ነገር ሁሉ በረከትና ክብር ምስጋናም ጥበብና ውዳሴም ኃይልም ለዘላለም እስከ ዘላለም ይሁንለት እያልኩ አወድሰዋለሁ። መልካም የትንሣኤ በዓል ይሁንላችሁ።